እንኳን ደህና መጣችሁ። የሰው ልጅ ማን ነው የሚለውን ሐሳብ እናያለን። የስቃያችን ሁሉ ምንጩ ራስን አለማወቅ ነው። ራስን ማወቅ ሲባል የሆነ ከአስተዳደጋችን የተነሳ ስለ ራሳችን ያደገብንን አስተሳሰብ ማለት አይደለም። እሱን ማወቅ የሚጠቅመን ሰብረነው ለመውጣት ነው። ራስን ማወቅ የሚለው ነገር ግን ሰው ሲባል ሰውነት ማለት በራሱ ምንድነው የሚለው ነገር ነው የምናየው። የመጀመሪያው የሰው ልጅ ማን ነው የሚለውን ነገር ስናስብ አንደኛ የሰው ልጅ መለኮታዊ ፍጥረት ነው። እውነተኛ ማንነታችን ነፃ ነው፣ መለኮታዊ ነን። ሆኖም ግን የማይገደበው የማይታሰረው የማይወሰነው እውነተኛው ማንነታችን በሚታሰር በሚገደብ ነገር ውስጥ ትኩረቱ እንዲያዝ ተደርጎ በአካል ውስጥ ታስረናል። ምሳሌ በሃይማኖት ትምህርት ብንሄድ ሰውን በመልኩና እንደ ምሳሌው ፈጠረው በኤደን ገነት አስቀመጠው ይላል። ኤደን ገነት ማለት ብርቱካን፣ አፕል፣ ፍራፍሬ የሆነ ቅጠላ ቅጠል ማለት የሚመስላቸው ሰዎች አሉ። ነገር ግን ራሱ በማንነት ውስጥ ነው ያስቀመጣቸው። ማንነቱን አካፈላቸው። የነበሩበት ገነት የመልካም ነገር ሁሉ ምንጭ የሆነው ፈጣሪ ራሱ ማለት ነው በመለኮትነት ውስጥ ነበር ያስቀመጣቸው። ከዛ ምንድን የሆነው እባብ መጥቶ እባብም ሲባል እንዲህ ጥምልምል የሚሊዮን እንስሳ ማለት አይደለም፣ ሐሳብ ነው፣ ንቃት ነው። ምን የሚል ሐሳብ ነው የመጣባቸው? በፈጣሪ ውስጥ እያሉ ከፈጣሪ ጋር እንዳልሆኑ ምንድነው እባቡ አላቸው የተባለው? ይህንን ብትበሉ እንደ ፈጣሪ ሁሉን ታውቃላችሁ፣ እንደሱ ትሆናላችሁ አላቸው። ምን ማለት ነው? እንደሱ አይደላችሁም ማለት ነው። እውነታው ግን ምንድነው? ናቸው በመልኩ በምሳሌው ነው የተዘሩት። በማንነት ውስጥ ነው የሚኖሩት። የህይወት ምንጭ ራሱ ፈጣሪ ነው። በህይወት ውስጥ ናቸው። የህይወት ግልጠት ናቸው። ምንድነው የበሉት ነገር ሲባል የሆኑትን እንዳልሆኑ መሰላቸው፣ ያልሆኑትን የሆኑ መሰላቸው። ራቁቴን ነኝ፣ ባዶዬን ነኝ ምናምን፣ ይሄ ህፍረት፣ መሸማቀቅና የመሳሰሉት ነገሮች። እንደዚህ ሲባል ራሱ የሆነች ሴትዮና የሆነ ሰውዬ ድሮ ሲኖሩ የነበሩ ሰዎች ታሪክ የሚመስለን አስተሳሰብ አለ። አሁንም በሰው ልጅ ንቃተ ህሊና ውስጥ እየተካሄደ ያለ ነገር ነው እና በጣም ብዙ ሰዎች ሰው እንደ ስጋ የተገለጠ ነፍስ ያለው መንፈስ ነው ሲባል እኔ መንፈስ አይደለሁም፣ ይሄ ሰይጣን ነው፣ የስህተት ነው፣ ስጋ ነኝ፣ ጭቃ ነኝ፣ አፈር ነኝ፣ አመድ ነኝ ምናምን አባ እንትን ብለዋል፣ ፓስተር ይቆጣኛል አይነት ነገር እንደዚህ አስተሳሰብ ያላቸው። ለዛ ነው ኢቲንግ ዘ ኖሌጅ በቃ የተበላው እውቀት ነው ይሄ ነገር እና እንደዚህ አይነት ሰዎችን በርህራሄ በጥበብ ነው ልናስተምራቸው የሚገባው። ምክንያቱም ታናናሽ ወንድሞች የሚባሉት እነዚህ ናቸው። በእውቀት በመረዳት በአስተሳሰብ ገና እያደጉ ያሉ ግን የኛ ወገን ናቸው። አንድ ነን። ከኛ ደግሞ የሸመገሉ ከኛ የቀደሙ ወደ አብ የገቡ ወደ አባትነት መንፈስ የገቡ የሚረዱን አሉ። ስለዚህ ወደቀ የተባለው ይሄ ነው። ያ የፈጠረብን ልምምድ ምንድነው? መወሰንን፣ መጨበጥን፣ መዳሰስን እና አሁን ይሄ በሌላ ጊዜ ለምን ሆነ የሚለውንም ነገር እናየዋለን። ልምምዱን መፍጠር የሰው ልጅ ፈለገ። ሰው ልጅ ንቃት ውስጥ ይሄ ምኞት ተነሳ። የሆነ ነገር ይመስለን ጀመረ እና ያ የሚመስለን ነገር ኑሯችን፣ ልምምዳችን እየሆነ መምጣት ጀመረ። የመሰለን ነገር ባይሆን እንኳን የሆነ ከመሰለን ስሜት ይቀሰቅሳል። ያ ስሜት ወደ አክሽን ይወስደናል። የሆነ ልምምድ ይኖረናል። ያ ልምምድ በሂደት ሱስ እየሆነ ስለመጣ ነፍስ የዚህ ፍጥረታዊ ኢሉዥን ህልም ጌም በሆነው ዓለምና አሰራር ውስጥ ተጠምዳ ተይዛለች። ስለዚህ አንደኛ የሰው ልጅ መለኮታዊ ነው፣ ሁለተኛ እስር ቤት ነው ያለነው፣ ሶስተኛ እስር ቤቱ አይምሯችን፣ አስተሳሰባችን ነው፣ አራተኛው መውጫው መንገድ ምንድነው ነው? መውጫው መንገድ በጣም ቀላል ነው። የበላናትን መጥፋት ነው። አፍተር ኦል አልጠቀመንም። ኤኒዌይስ የሆነ ነገር በልተን ካልጠቀመን ካልተስማማን ደግመን አንበላው። በቃ እምቢ እንላለን፣ አንሰማም፣ አልሰማህም ነው። የሚያራቁት ነገር ጸጋን የሚገፍ ክብርን የሚገፍ ማንነትን ዝቅ የሚያደርግ እኔማ አፈር ነኝ፣ አሸዋ ነኝ፣ ሜዳ ነኝ፣ ጭቃ ነኝ ምናምን አይነት አስተሳሰብ ምን ይሰራል? ምን ይጠቅማል? የሰው ልጅ አንድ ሰው ሲናገር ምን ሲል ሰማሁት? ምድር ላይ ካሉት በጠቅላላ ቀና ብሎ ማየት የሚችለው የሰው ልጅ ብቻ ነው አለ። በጣም የሚገርም መገለጽ ነው። ወደ ላይ ቀና ብለን ማየት የምንችል እኛ ብቻ ነን። ንስር ራሱ ከፍ ብሎ ይበራል እንጂ ወደ ላይ አጋጦ ሰማይን አያይም። እኛ ልካችን አባታችን ነው። እንደ ደመና ዙሪያችንን የከበቡን አሉ የሚለው ሐሳብ ጋር ስንመለስ ለጊዜ ወደ መንፈሳዊ ነገር ስናደላ የሚያግዙን መናፍስት የሆኑ አባቶች በአካባቢያችን አለ። መንፈሳቸው፣ ዕውቀታቸው፣ ትምህርታቸው በአካባቢያችን አለ። ለዚህ ነው መጽሐፍትን የምናነበው። ለዚህ ነው በሜዲቴሽን በጥሞና በተመስጦ ውስጥ ስንሆን የሆነ መገለጥ የሚመጣልን። በተመሳሳይ መልኩ ደግሞ ከሌላው ለመቀማት መተት፣ ድግምት፣ ሟርት ምናምን የሚያደርጉ አሉ። ኃይልና ብቃታቸውን ለስጋ ምኞት የሚመነዝሩ ማለት ነው። ስጋን መጥቀም መጥፎ ነው እያልን አይደለም። ነገር ግን ከሌሎች ለመቀማት ለምን ሲባል
ጎደለኝ የለኝም ከሚለው ማንነት ውስጥ የሚነሳ እንቅስቃሴ ስለሆነ ማለት ነው። ከዚህ ምኞት አንዱ ሌሎችን መግዛት፣ መቆጣጠር፣ እንደ አምላክ መሆን፣ መመለክ መፈለግ ምናምን ይጨምራልና እና ሰው መለኮት ነው የሚለው ትምህርት ሲያንቀጠቀጣቸው የምታዩ ሰዎች ተመሳሳይነት አላቸው። ትንሽ ፍንጭ ልስጣችሁ። ሰው በሆነ መልኩ ብቻ የሚያመልኩት ሰው አላቸው። በሆነ መልኩ ከሰማይ ወረደ ነው፣ ነብዬ ነው ወይ የሆነ ነገር ነው። ቀጥታም በተዘዋዋሪም የውስጥ ኃይልን ለውጪ በመስጠት ላይ የተመሰረተ ነው። እባብ ነው ሸወዳት የተባለው አይደለ? እባብ የእውቀትና የጥበብ ምሳሌ ነው፣ የብልህነት ምሳሌ ነው። ስለዚህ ይሄ የእባብ አሰራር የሚባለው ነገር እባብ በራሱ መጥፎ ስለሆነ እውቀት በራሱ መጥፎ ስለሆነ አይደለም። የሙሴ በትር እባብ ትሆናለች፣ ሲያነሳት በትር ትሆናለች። ስልጣንም እዛው እባብ ውስጥ ነው ያለው። ስለዚህ በዚህ ብቃት ውስጥ ስንነቃ የሚገዛን ነገር የለም፣ የምንገዛነን። ቃል መጣላቸውን እነሱን አማልክት አላቸው ይላል። ይሄ ሲባል የሚደነግጡ የሆነ ፈጣሪን የተጋፉ የሚመስላቸው፣ ይሄ የሰው ውድቀት ነው፣ የውድቀት ስሜት ነው። ፈጣሪ ሳይሰስት ማንነቱን የሰጠ የፍቅር ጥግ ነው። የመልካምነት፣ የደግነት፣ የቸርነት ጥግ ነው። ራስን ከመስጠት በላይ ምንም መልካምነት የለም። ፈጣሪ ሳይሰስት የሰጠውን የሚሰስት መንፈስ የሰው የትንሽነት መንፈስ ነው። ይሄ ከየት መጣ ለምን መጣ የሚለውን በሌላ ቪዲዮ እናየዋለን። ወደ ህይወታችን ስናወርደው የሆነው ሆነ እና ምን እናድርግ? መጀመሪያውና ዋናው ራስን መቀበል ነው። የሰው ራሱ ፈጣሪ ነው። በፈጣሪ ባታምኑ በጀማሪ ታምናላችሁ ነው። ሁለተኛው ሪሌሽንሺፕ ቢልድ ማድረግ ነው። ወይም ማለት ነው መልካም ጓደኝነት፣ መልካም ግንኙነት መገንባት። ሪሌሽንሺፕ እንደ ቢልድ እናድርግ ሲባል አንደኛ ሀሳባችን፣ ትኩረታችንን ከውጪ ወደ ውስጥ መመለስ። የጠፋነውን በሀሳባችን ነው፣ የምንመለሰውን በሀሳባችን ነው። ሀሳብን አንናቀው። ይህ ሰው የፈጠረው ዓለም በጠቅላላ ሀሳብ የነበረ ወደ ቁስነት የቀየርነው ነገር ነው። ስለዚህ የጥሞና ህይወት መለማመድ፣ በውስጣችን ያለ ሰላም፣ በውስጣችን ያለ እርጋታ፣ አካባቢያችን ያለ ጸጋ ሁል ጊዜ ይረዳናል። ጥሞና ውስጥ በምንሆን ጊዜ መገለጥ ይመጣልናል። ነገሮች መገጣጠም ይጀምራሉ። ትክክለኛ መጽሐፍ፣ ትክክለኛ ቪዲዮ፣ ትክክለኛ ሀሳብ፣ ትክክለኛ ሰዎች በኑሯችን መገለጥ ይጀምራሉ። ነገሮች መስተካከል ይጀምራሉ። ስለዚህ ኑሯችሁ ችግር፣ ጭንቀት፣ ግራ መጋባት ሲበዛባችሁ እንድታስታውሱ የማበረታታችሁ ነገር በውስጣችሁ የመለኮት ብቃት፣ የመለኮት ኃይል አለ። ይህንን የሚቃወም የሃይማኖት ትምህርት የሚያስተምሯችሁ ሰዎች አሉ እየጠቀሱ። በእናንተ ውስጥ ያለ ኃይልን፣ ፓወራችሁን፣ ብቃታችሁን የሚቀማ ትምህርት ሁሉ ሰይጣናዊ ነው። ሰይጣን ማለት የእግዚአብሔርን ሐሳብ የሚቃወም ማለት ነው። ኢየሱስ መስዋዕትነት እንደሚከፍል ምናምናም ሲያወራ ጴጥሮስ ምን አለው? ወይኔ ኧረ ጌታዊ አይሁንብህ ምናምን አለው ማለት ነው። ኢየሱስ ምን አለው? ዞር ብሎ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና አለው። የሰውን ነገር የሚያስቡ መንፈስ የሆነውን አባት ፍቃድ የማያስቡ እውነተኛ ነፃነትን በዛ ማንነት እንድናድግ የሚጠቅመን ነገር እንዳናደርግ የሚከለክለን ይህንን ኃይላችሁን ብቃታችሁን የሚቀማችሁ ትምህርት የሰው ሐሳብ የሰው አሰራር ነው። በባርነት ውስጥ እንድትኖሩ ስለሚፈልጉ ነው። በሰማይ በአየር ውስጥ ያሉ መናፍስቶች፣ አለቆች ከነሱ ጋር ነው ጦርነታችን ያለው ሐዋርያው ጳውሎስ። ለዛ ነው እኛም መናፍስቶች ነን፣ ግን በስጋ ውስጥ ታስረናል። ውስጣችን ያለው የመለኮት ኃይላችን ሲነቃ እቺ እንደ ህልም የምታልፈውን ህይወት እንደ ጌም እንጫወታታለን። የተመጠነ ህይወት ለመኖር የሚያስፈልገን ነገር በጠቅላላ ለመፍጠር የሚበቃ ኃይል በውስጣችን አለ። የተለያዩ ቴክኒኮች አሉ። የተለያየ ቪዲዮ ይለቀቃል። ለዛሬ እዚህ ጋር አበቃለሁ። በዚህ ቻናል ላይ በተለያየ ርዕስ ጋይድድ ሜዲቴሽን አለ። አብረን ሜዲቴት እንድናደርግ ተጋብዛችኋል። በያላችሁበት ሰላማችሁ ይብዛ።